ችግር አያልቀበትም ይገርማል እንግባ ይሄን ያህል እንዴት ገንዘብ ያስገበግባል እንዴት እነዛን ሰዎች ዳቦ ቤት ይدرس ልካቸዋል ቀስ ይያልካውራ አባዬ ተረጋጋ አባዬ አባት ባደባባይ የሚዋረድ ነው አይደል እንዴ አባት ነኝ አባት በፊትም ነግሬ ነበር አስቆማቸዋለሁ ብዬ ነበር አንተ ራስ ወዳድን ያ ልጅ ህይወቱን ሰጥቷል አንተ ዳቦውን ካፉ ላይ ትረጥቀዋል አትጩ ይሄ ስራ ቦታ ነው አልኩ የስራ ቦታ ገደል ይግባ ጥያቄን መልስልኝ ተስገብግበ የምታገኙ ያስደስታል ከወንድም መንጠቅ አብትን ይጨምረዋል ኩዚ ሌላ ሊሰራው የሚችለው ስራ የለውም አስገድዶኝ ነው አልችልም ብየው ነበር አብረውን የሚሰሩት ትላልቅ ድርጅቶች ናቸው ድርጅቶቹ ከመጀመሪያም ቢሆን ተቃውመው ነው አብረው ከሚሰሩት ትልቅ ተብዬ ድርጅቶች ጭምር ገደል ግባ ያደከው ሰዎች የላክበት ቦታ በተሰራው ገንዘብ በተገኘው ትርፍ እኮ ነው ታዲያ ከነሱ ስትቀማ ትንሽ አታፍርም ሁለታችሁም ከጀርባዬ ነው የሰራችሁት ይህን ስራ በጣም ለፍቼበታለሁ ታዋቂ አድርጌዋለሁ የራሴን ስራ እንድትይዙብኝ አልፈቅድላችሁም ነው እንዴ እንደዛ ካልክ ድርሻዬን ስጠኝ ድርሻዬን ዳቦ ቤቴን ተጠቅመሃል መኪናዬን ተጠቅመሃል የግል ሰራተኞቼን አሰርተሃል ጊዜን ተሻምተሃል እኔንም አሰርተሃል ልጆቼ ናችሁ ብዬ ነው ሳግዛችሁ የነበርኩት ልጆቼ ለኩዚ ብዬ ነው ሁሉንም ነገር ያደረግኩት አንተ ጭራሽ ማማረር ጀምረሃል ይረዳኝ እኮ ለኩዚ ብለህ ነው ካንተ ምንም ነገር አልፈለግኩም ነበር ግን አሁን ምስጋና ቢስ በመሆንህ ገንዘቤን እንድትሰጠኝ እፈልጋለሁ ገንዘቤን ስጠኝ ገንዘቡን ሰጥቻለሁ ነው እንድጨምርልህ ፈልገ ነው ረባክ ምንድን ነው የሰጠኝ የምን ገንዘብ ሰጠኝ ባክ ስለዚህ ያወራን በመሆኑ እንኳን ያፍራለሁ ግን አንተ ሌላ የጮክ ትንሽ እንደ ልጅነት እንኳን አታፍር ምንድነህ ግን እንደ ሰው ማሰበያ እንኳን አለ ሁሉንም ሰው እንደዚህ ያረክ የካርክ ነው የምታድገው ሰው አይደለም ቱ ሰው አይደለም አንተ ባስተሳሰብ ያፈርኩ ነው በመማር ያፈርኩ ነው ማፈሪያን አንገተን ያስተፋ አባዬ አትንካኝ እጅን አንሳልኝ አትንካኝ አባዬ ዞር በልልኛው ዞር በል አትንካኝ አባዬ ደና ዞር በል አባዬ ደና ነህ አባዬ ወንድምህን ከህይወት አስወጥተዋል ስለዚህ ከዚህ በኋላ እኔም ህይወት ውስጥ የለውም ህይወቴ ውስጥ ኖር አታውቅም አባዬ አባዬ ጋሽ ሳሚ ምንድነው ጋሽ ሳሚ እባካችሁ አባዬ ውሃ አይዞ አባዬ አይዞ ጋሽ ሳሚ ፈጣሪ ይመስገን አሁን ምን ልታደርግ ነው ምን ልታደርግ ነው ምን ነው ደበረሽ? አልፈልግሽም ነበር? ይሄው ነው አለቀ። ሲማይና ሶጥቻለሁ። ከዚህ በኋላ አንቺ ማየት ያለበት ፈራት ብቻ ነው። ስሚ። ከዚህ በኋላ ግን ከዛ ከማይረባ ሰውዬሽ ጋር ሆነሽ አንድ ነገር ለማድረግ ብታስቢ ከዚህ በኋላ ወሳኔ አንቺ ነው። የዛኔ እኔ አንቺን አያርገኝ። ከኔ ማምለጥ እንደማቺ አይተሻል የማይሆን ነገር አደርጋለሁ ብትይ ሽ አለቅሽም እሺ ለቀሪው ህይወትሽ በደንብ አስበይበት የድርሻዬን ነግሬሻለሁ አሁን ወደ ፈለግሽበት መሄድ ትችያለሽ ግድ አይሰጠኝም በቃ ይኸው ነው ፈራት እኔን ያዘኝ ባንተ ምክንያት ነው አንተ ደግሞ ከህይወት አስወጥተኛል አሁን ምንድነው የማደርገው ኩዚ አቤት አዝኝልሻለሁ ከባልሽ ጋር ናፍቆትሽን ተወጣሽ ልሞት ይችል ነበር የት ነህ ምንም አደጋ ሳይደርስብሽ ተወጣሹ ጥሩ ነው ልጠብቀኝ ይገባ ነበር እኔስ ካለው ድረስ ማንም አይነካሽም ብለህ ነበር ታዲያ ኩዚ ሲያንቀኝ የት ነበርክ
ቀድመሽ አትጩይ። እዛ ምንም አትሆኝም ብለኝ ነበር። ማንንም አይነካሽም ብለኝ ነበር። ልጁ ብልጥ መሆኑን አላወቅኩም ነበር። የምር እንዲህ በቀላሉ ያገኝሻል ብዬ አልገመትኩም ነበር። በጣም ጎበዝ ነው። ለፍቹ ሙሉ ክልናውን እንድሰጥ በግድ አስፈረመኝ። አቃቢ ህግ ቢሮ ወሰደኝ። በጉልበት ነው ቃል የሰጠሁት፣ ምክንያቱም አማራጭ አልነበረኝም። ገምቼ ነበር። እንደ ድሮ ብቻውን አይደለም። በኪር የሚባል ሰው እያገዘው ነው። እሱ ስላለ ነው መሰለኝ ያገኘኝ። ስልክ ሲያወራ ሲያመሰግን ሰምቼዋለሁ። አሁን ምንድን ነው የማደርገው? ብዙ ሰዎች ከበውኛል፣ አንተ ግን የለህም። በኪር ነው ያልሽው? ታውቀዋለህ? አይ ግን ፈልጌ አውቀዋለሁ። እኔ ፈልጌ የማላገኘው ሰው የለም። አሁን የትም እንዳትሄጂ፣ የእኔ ሰዎች ቤትሽ ያደርሱሻል። እዛ ሆነሽ ጠብቂያቸው፣ እንዳትንቀሳቀሽ። የምትፈልገውን ሁሉ አድርጌልሃለሁ። እባክህን በቃ ተወኝ። አሁን ኩዚም ከህይወቴ ወጥቷል። ከአሁን በኋላ አልጠቅምህም። እባክህን ተወኝ። ዝም በይና እምልሽን ስሚኝ። አሁን መኪና ውስጥ ግቢና ቤት ጠብቂኝ። የት ነህ? ችግር አለ? አይ ብዙ አትደናገጥ። እባክህ ፈታ በል። ቅርብ ጊዜ የምትወደው አይነት ሰው ትተዋወቃለህ። ኃይል ያለው ሰው። ኃይል ያለው ግን ጨካኝ ሰው ነው? ሰው ሲጨክንብህ ትፈራለህ እንዴ? ግን ችግር ውስጥ አልገባም አይደል? እባክህ ትልልቅ ስራዎች አሉኝ። ለዛ ነው እዚህ ያለው። ከወደቅ ትወድቃለህ። ግን ለጊዜው እኛ ብቻ ነን የምናውቀው፣ እና አበዳሪዎች። መሐንዲስ ነህ፣ ስራህን ትሰራለህ፣ እናም ይከፈልሃል። ከዛ መንገድ ትለቃለህ። ስለ ህንፃው ገንዘብ ወይም ሌላው ቢቀር ስለ መሬቱ ገንዘብም ሆነ ያ ህንፃ ምን ያህል እንደሚያወጣ አታስብም። ምን ያህል እንደሚያወጣ አታስብም። ልክ እንደ ንጽህና መስጫ ነው የምትሆነው። ይህንን ሰው የት ነው የምታውቀው? የጭፍን ድብድብ ላይ። የሚገርምህ የሚፈልገውን ጭንቀት ሰጥቼው እንዲረካ አድርጌዋለሁ። ከዛም ወደደኝ። ግን አሳንሳ አትየኝ። የታወቅኩ ዓለም አቀፍ ደላላ ነኝ። ሁለት ተደባዳቢዎች በማገናኘት ገንዘቤን አገኛለሁ። የሚያስደንቅ ነገር ባለበት ሁሉ እኔ አለሁ። በነገራችን ላይ ሰውየውን አትፍራው። እውነተኛ የሥራ ሰው ነው የምትተዋወቀው። ሥራህን በሥርዓቱ ከጨረስክ ዕዳህን ትጨርሳለህ። አለበለዚያ ያፈሰስከው መዋለ ንዋይ ይቀልጣል። አቶ መጅድ እየጠበቃችሁ ነው፣ መግባት ትችላላችሁ። እሺ እሺ፣ እናመሰግናለን። እንኳን ደህና መጣ ጓደኛዬ። አመሰግናለሁ አቶ መጅድ። ቤሩት ለትንሽ ቀን ነው የመጣሁት፣ ስላገኘሁ ደስ ብሎኛል። እሺ አቶ ፈርሃት፣ ከተገናኘን ረጅም ጊዜ ሆነን። ልክ ነህ፣ ቆይተናል። ላስተዋውቅ የምፈልገው ከዚህ በፊት የነገርኩ እያደገ ያለ መሐንዲስ አቶ ሱመር ተዝካን ይባላል። ጤና ይስጥልኝ። ጤና ይስጥልኝ። ከዚህ በፊት ስለ ድርጅትህ ጥሩ ነገር ሰምቻለሁ።
ኧረ እባክህ አመሰግናለሁ። እባካችሁ አረፍ ብለን እንነጋገር። ስለዚህ አንተ ምግዳችን ነህ? አዎ እንደዛ ማለት ይችላል፣ ግን ለጊዜው ነው። አባትህ ራሱን ስትወድቋል። ሄሎ ከምሬ አባቴ ምን ሆኖ ነው ራሱን ስትወደቀ? ቁም እዚህ ጋር ወደ ዳር ቁም። አንዴ አቁመው። አሁን ግን ነክቷል። ደና ነው። ምን ተፈጥሮ ነው? በኋላ ነግርሃለሁ። ሆስፒታል መሄድ አልፈልግም ብሎ ወደ ቤት እየወሰድ ነው። እሺ አሁን የት ናችሁ? ቢሮ መጥቶ ነበር። በቃ በኋላ እናወራለን። አቤት ናፍጠን። እሺ መጣው። እዛው መጣለሁ። አሁን ነው ደርሳለሁ። ወደ ኡስኩዳር ንድ። ፍጠን አዙሮ። አመሰግናለሁ ወንድሜ። ማ ይባክሽ ተይ። በቃ ተይኝ፣ ራስሽን አታርክሚ። እና መሰግናለን ዶክተር። ምንም አይደል። ዶክተር አሁን አባቴ እንዴት ነው? አሁን ደህና ነው። መጨነቅ አያስፈልግም። ደም ግፊቱ ትንሽ ከፍ ብሎ ነበር። እና መሰግናለን። መልካም። እሺ እና መሰግናለን። ምንም የሚያስፈራራን ነገር አይኖርም። ሁሉም ሰው የተፈጠረውን ነገር ሰምቷል። የምን ደብቀው ነገር አይኖርም። ያንተ ምርዳታ ያስፈልገንም። ሁሉም ነገር በህጉ መሰረት ነው የተደረገው። ተጨማሪ የሚጠበቅብን ነገር የለም። በተፈጸመው ወንጀል እኔ ቅጣቴን ጨርሻለሁ። ወንድሜ ጉኒ በተፈጠረው አደጋ ላይ እጁ የለበትም። እኔ ነኝ አደጋውን የፈጸምኩት። እኔ ነበርኩ የፈጸምኩት። ከበቀሉ እኩል ለመራመድ ሞክረናል። ልጄ ለማንኛውም ሙከራ ከሽፎብሃል። ጉኒ ቆይ ረጋ በል። ጉኒ ፈጣሪ ከተለ። አይ አባዬ። ደህና ነኝ ደህና ነኝ። አትደንግጥ። ምን ሆነ ነው? ደም ግፊቴ ጨምሮ ነው። ምንም አይደለም። አሁን ተሽሎኛል። ደህና ነኝ። ቢሮ ነው ራሱን የሳተው። እዛ ምን ልታደርግ ነው የሄድከው አባዬ? ምን ተፈጥሮ ነው ንገረኝ እንጂ ለምንድን ነው የሄድከው? ምን ልትሰራ ነው የሄድከው? የጉኒ ጠበቆች ዳቦ ቤት መጥተው ነበር። የፍርድ ቤት ወረቀት ይዘው መጡ። አረ ከዛ ራሱን ላናግረው ፈልጌ ቢሮ የሄድኩኝ። የት ነው የሄደው? እረፍ ኩዚ አባትህ እኔ ባሳታናል። እባክህን ልጄ ለአባትህ ስትል። ይሄ የተረገመ ሰው ነው፣ ራስ ወዳድ ነው። ኩዜ የተረገመ አዳምጠኝ። ይህንን ሥራ ማቆም የለብህም ሳሚ። የምትችለውን ሁሉ አድርግ። አንተ ጥምዙን እየሠራ በትን፣ እሱ ደግሞ በተበተነበት እየዞረ ይሰብስብ። አንተ ግን ካለማቋረጥ ሥራ፣ ጠንክር። ከዛ ሌላ ስም ታገኝለታል። ከዛ ትቀጥላል። ማንም የሚያቆመ የለም። ከፈለግ ቴኪኖግሉ ዶናት፣ ካልፈለግ ኩዚ ዶናት እያልክ ተስፋ ሳትቆርጥ ዝም ብለህ በሚያዋጣህ መንገድ ሥራህን ቀጥል። ሳሜ የምትሠራው ሥራ ፈጽሞ ልክ አይደለም። በፈጣሪ እንደዚህ አይነት ነገር አታስብ። ሴትዮ ምንድን ነው የምታወሩ? እንዴት አሁን ለእሱ ወገንሽ ትከራክሪያለሽ? ልጁ በጣም ጥሩ ነው። እዚህ የደረሰው ብዙ ገንዘብ አውጥቶ ትልቅ ድርጅት ከኋሉ አቆመ። ዝም በይ አንቺ ሴትዮ፣ እስቲ ለአንድ ደቂቃ እንኳን አፍሽን ዝጊ። ግን እኮ ብቻውን የሚወስነው ነገር አይደለም፣ ሌሎች ባለቤቶችም ስላልፈቀዱለት ይሆናል። ቆይ በዚህ ምክንያት ከእነሱ ጋር መጣላት አለበት? እንደሚቻልና እንደማይቻል እኔ ራሴ ሰርቼ በደንብ አሳያቸዋለሁ እንጂማ ልፋታችንን መና አያስቀሩትም። በቃ አባዬሽ፣ በድጋሚ ያማልረፍ። ከዚህ በኋላ ያንን ስራ አልፈልገውም። ይህን ሁሉ እውቃታ ከተፈጠረ በኋላ የባሰ ነው እንጂ የሚባባሰው አይሻሻልም። ጭንቅላት ያለን ሰዎች ነን። እንደዚህ በገንዘብ ልንጋደል አንችልም።
ምርመራው ተዘግቷል ወይስ እንዲው ተጠፋፋ? መጨረሻ የሰማሁት እሱ ነው። አሁን ባይዘጋን እንኳን ከዚህ በኋላ ምንም እንደማይፈጠር የታወቀ ነው። ኩዚ በጭራሽ ወንድሙ ላይ አይመሰክርም። ይሄን ሁሉ ነገር ያደረገው ለምን ጨክኖ መወሰን እንዳቃተው ነው ያልገባኝ። እሱ ለኔ ነው የምትነግረኝ? የሚገርም እብድ ነው። ይልቅ መቼ ነው የምትመጣው? ቶሎ ብመጣ ደስ ይለኛል። ግን እዚህ ያለው ሁኔታ ትንሽ ውስብስብ ነው። የተፈጠረው ነገር ሁሉም ጋዜጣ ላይ ወጥቷል። ትንሽ እስኪረጋጉ መጠበቅ አለብኝ። ኳታር ስራው እንዴት እየሄደ ነው? እስካሁን አሪፍ ነው። ሁለት አዲስ ስራዎች ተቀብለናል። ስራው እየሰፋ ስለሄደ ለሶስት ስራዎች የሚሆኑ ቁሳቁሶችን ነው የምንገዛው ማለት ነው። ጥሩ፣ በአጭር ጊዜ ውስጥ ቆንጆ ዜና ነው። ስለዚህ የሚቀጥለው ሳምንት ፊት ለፊት እንገናኛለን። እሺ፣ በቃ ቻው። በጋዜጠኞች እየተጨናነቁ ነው። እዚህ ለመምጣት እነሱ እስኪረጋጉ እየጠበቀ ነው። የጉኒ ጉዳይ በቀላሉ ስለተዘጋለትም ትንሽ ተናዷል። ስለዚህ በዚህ አጋጣሚ ብንጠቀምበት ይሻላል አይመስልህም? ኮዚን ብቻችንን ከምናስጨንቀው እነሱ ይግቡበት። ሰላም፣ እንዴት ነሽ? ግቢ። ዝግጅቱ እንዴት ነበር? አድካሚ ነበር። ከጉኔ የሰማሁ ነገር አለ? አቶ ሳሚ እንዴት ነው? አንድ ነገር ቢሆን ኖሮን ሰማ ነበር አይደል እንዴ? መስሪያ ቤቱ ፊት ለፊት ብዙ ጋዜጠኞች ነበሩ የቆሙት። ሲወጣ ፎቶ አነሱት። የተለመደ ነው። ለማስተካከል ስንት ጥረት ያረግንበትን በታተኑት። ምንም ሆነ ምን ነገ እዚህ ቤት ጋዜጠኞች ይመጣሉ። ጋዜጣ ላይ የሚወጣ ቃለ ምልልስ ከጉኒ ጋር ያደርጋሉ። ከዛም ዘው ፎቶን እናነሳለን። ለቬነስ እንድትመጣ ነገራት። የሚታተም የቤተሰብ ፎቶ መነሳት አለብን። ቬነስን እነሱ ፎቶዎች ውስጥ ማየት እንደምትፈልጊ እርግጠኛ ነሽ? ለጊዜው በዚህ ጊዜ ከዚህ ችግር ለመውጣት እየሞከርን ሌላ ነገር ሌላ ተጨማሪ ጣጣ ያስፈልግም ብዬ አስባለሁ። ከምሬ ደውላ አባተ እንደሆነ ባት ላይ ኑሮ ያንን ንባብስ ካሁን አገኘው ነበር። እንደዛ ከሆነ ጥሩ ነው። ማለት አባተ መታመሙ ሳይሆን ከምሬ ደውላ መናገሯ ማለት ነው። አሊ የጠረጴዛ ልብስ እንኳን የለህም። ምን ያስፈልጋል? የወንድ ላጤ ቤት እኮ ነው። አቶ ሳሚ አይገርምም? ሽርጡ እንደለበሰ እኮ ነው ሄደው። ምንም ሳይንገራግሩ ወደ መስሪያ ቤቱ ነው ሄደው። በእንዴት ሊሞት ነበር? ምስኪን ደረጃው ጋር ሲደርስ እኮ ነው ራሱን የሳተው። በጣም ያሳዝናል። ሰዎቹ ዳቦ ቤት ሲመጡ ግን አለመኖር በጣም ጥሩ ነው። አሊ በቃ ስለ እሷ እናውራ። በእርግጠኝነት ተደባደባቸው ነበር። ስለ እሷ እናውራ በቃ። ድንቹ እየለዘዘ ነው ብሉ እንጂ። ስለ ራሳችን ስራ ነው ወዳ። መቼ ነው የምንጀምረው? ምን ስራ ልንጀምር አስበናል? በምናችን ነው የምንጀምረው? ትንሽ የቆጠብኩት ገንዘብ አለኝ። እማዬም ስራ ከጀመራችሁ ገንዘብ ሰጣችኋለሁ ብላ ቃል ገብታልኛለች። እኔም ወንድሜን ማዋራት አለብኝ። ምናልባት ሊያግዘን የሚፈልግ ሰው ሊያገኝልን ይችላል። ወደ ቲብዘን መቼ ነው የምትሄደው? ቅዳሜ ብያለሁ። ሁለት ቀን ቆይቼ እናቴና ወንድሜን አገኛችኋለሁ። እና ታዲያ ከየት ለምናት ቆይም? እውነቱን ለመናገር መሄድ አልፈልግም፣ ግን ናፍቄያታለሁ። ካልመጣህ እኔ እመጣለሁ ብላ ችካለች፣ ግን መምጣት የለባትም። ስለዚህ ለሁለት ቀን ቢሆንም ሄጄ ባያት ደስ ይለኛል። ጥሩ ነው። አትጨነቅ። የስራችን ጉዳይ ስትመለስ በስርዓቱ እናስብበታለን። ማናችንም ምንም አንሆንም፣ ችግር አይሆንብንም። ራስን አታጨነንቅ። ገንዘብ አለኝ ብለሽ የማታውቂው ነገር ውስጥ ራስሽን አታስገቢ።
አርፈሽ ቁጭ በይ። ይሄ ላንቺ አስፈላጊ አይደለም። ጥሩ ስራለሽ። አርፈሽ ስራሽን ስሪ። አውነቱን ነው። እና መቼ አዲስ ነገር ለሞክር ነው? 100 አመት ሲሞላኝ እንደዚህ ማለት ያለብኝ እንደዚህ አይነት መጨረሻ የማይታወቅ ነገር ውስጥ መግባት የለብሽም ነው። ከወሰነ ሳውቅሻለን። አንድ ነገር ያሰባችሁ እንደሆነ ይገባኛል። አይ ግን ስለዚህ እርግጠኛ ነኝ የሚጀምረው ስራ ስኬታማ ይሆናል ይያልሽን ነው ኬምሬ። ግን ወንድሜ ከነገርከኝ ጀምሮ ሳስበበት ነበር። በኪርም ይባለው ሰው የሚታመን አይነት ሰው ነው። አዎ በጣም። እና ስለሱ ብዙ አውርተን ነበር። መጀመሪያ ያውራን የሳቅም ምናምን ነበር። በመሃል ላይ ሰዎች መጡና የሆነ ነገር ሲነግሩት ያ ደስ የሚል ሰውዬ ባንዴ ሰይጣን ሆኖ ተገኘ። እነዛን ጎረምሶች ባንዴ ሽንታቸው ሊያስለቅቃቸው ነው የደረሰው። ተረበትብተው የሚገቡበት ሁሉ ነው የጠፋባቸው። ሰውዬው የፈለገውን ማግኘት የሚችል ሰው ነው። ይሄው ሲማይን እንኳን ከተደበቀችበት አወጣት። ፖሊሶች አቀል እንዴት እንዳደረገው አላውቅም። ግን ስልክ አወራና አራሻውን ጽፎ ፊት ለፊቴ በነዴት አስቀመጠው። አድራሻውን ሲሰጥ ተናዶ ነበር። አዎ ተሰማኛለ ወንድሜ። አሁንኑ መደወል አለብህ ለዘይነብ እንዲ እየተፈጠረ ነው ብለ እንዳትናገር። ምንም ችግር የለም። ምንም መጨነቅ አያስፈልግም። እያሾፍሽብኝ ነው አይደል? አዎ ምን ነው ከፋህ እንዴ? አይ ምንም ችግር የለም። ግን ሰው ላይ እንደምታሾፍ ያላቀም ነበር። አንተ ማስመሰል አይከብደኝ። እብድናት ነይ እስኪ ወደዚህ። እንደሚታየው ግንኙነታቸው እየተሻሻለ ነው። መጀመሪያ ላይ ከነበሩበት በጣም ተቀይሯል። አይ እኛ መቼም አንቀየርም ኬምሬ። እንደዚሁ ይቆያል። መቼም አንቀየርም። ድሜትም እንዳንቺ ስትል ነበር። እስኪ ቆዩና እናያለን። ፍቅር እውር ነው የሚባለው ወደ መጀመሪያው ብቻ ነው። በጭራሽ እውር አይደለንም። ፍቅር ለሁሉም ሰው አንድ አይደለም። እመለሳለሁ። ሌላ ሰርፕራይዝ አለኝ። ምንድን ነው? አባትህ ጠዋት ካሳየን ድራማ በኋላ ይሄ ሲዲ ተላከልን። ምንድን ነው? አንድ ችግር ቀረፍን ስንል ሌላ ይተካል። ባሪስ እንኳን ይሄን ያህል ይሄዳል ብሎ አልገመተም ነበር። ይህንን ቪዲዮ ስታይ መጀመሪያ አይመስልም። ከባኑ ጋር ግንኙነታችሁን ስቃወም ይህንን ፈርቼ ነበር። አየህ ችግሮቹ አንድ በአንድ እየወጡ ነው። ነገሩ ተመስሶ አያልቅም። ወይኔ አምላኬ፣ ምንም ማለት አልችልም። ቤተሰቦችህ አንተን ከመረበሽ ወደኋላ አይሉ። ያለፈ ህይወትን ለመርሳት ትፈልግ ይሆናል። ግን እነሱ እንድትረሳው ያደረጉ አይደለም። የቤተሰብህ ጥፋት የኔ ኃላፊነት አይደለም ማለት አትችልም። ከጥቅም ይልቅ ጥፋት እየጨመረ ይሄደ ነው ያለው።
ወይዘሮ ይብሩ ጥፋቶችን ያወቅሽ ለምን መልሰሽ ተቀበልሽ? እየውሉ ክፍተት እንዳለብኝ ካወቅሽ እንዴ ምስቅልቅል የውጣ ሰው መሆኔን ካወቅሽ ለምን ቤቴ ድረስ መተሽ ባኑን እንዳትተዋት ብለሽ ጠየቅሽ? ሰማኛለህ ጉኔ ልጄን እንደማምለጫነት አትጠቀማት። የሆነ ነገር ደብቃችሁኛል። የማላውቀው ምስጢራችሁ ምንድነው? በደቂቃ ውስጥ ቤተሰብህ የኖረው ዳለው ምስቅልቅል ህይወትህ ለመልስህ እችላለሁ። ይሄን ማድረግ እንደምችል የምታውቂ መስለኛል። ይሄንን ንግግር መናገር ይኖርብኝ ለባኑ ስል ነው። ለምን? አብርሃት እንድትሆን ስከፈለገሽ ግዜ ድረስ አብርሃት ትቆያለ። ግንኙነታችሁ እሷ ስከፈለገችበት ይቆያል። አንተ እንዲቀጥል ከፈለክ ባኑ የምትፈልገውን እንዲሁም እኛም እንፈልገውን ታሟላለ። ይሄንን ግንኙነት ልጄን ሳትጎዳት ትቀጥላለ። ከዚህ ውጪ ካንተ ምንም አልፈልግም። ነገ እዚህ ቤት የቤተሰብ የፎቶ ፕሮግራም አለ። አንተም ትኖራለህ። የምትፈልግ ከሆነ ሁሉም ነገር ባጭር ጊዜ ውስጥ ይረሳል። ካሁን በኋላ እኔ የምልህን መስማት ይኖርብሃል። ብዙ በላና ለምን ወተን እየተራመድን አየር አንቀበልም? አይ ይቅርብኝ እኔ በጣም ደክሞኛል። ቆንጆ ሻይ አፈላላችኋለሁ። ጎሽ እኔ ባለሙያ። ስልክ የት ነው? እስኪ ባሪሳ ከመን የደወለው? አቤት ሰላም ካሜራ እንዴት ነሽ? ደህና ነኝ እንዴት ነህ? ብቻሽን ነሽ? ቆይ እንዴ አዎ አሁን ብቻዬን ነኝ። ስለ ጉኒ አባት ተጨንቄያለሁ። ተሽሏቸው ይሆን? አዎ አዎ ደህና ነው። እሄ ባሪሳክ ምን ማለት የለልት ባኑ ወንድም ነው አይደል? ወይ ጉድ። ታዲያ ለምን ስልኩን ይዘውጣች? ያው አለቃ ልታዋራ ነው። ሌላ ምን ይሆናል? የካሜራ ያለቃ እሱ አይደለም ካን ካትማኖ ግሎ አይደል እንዴ? ለምን እንደሆነ ይሄኛው በዚህ ሰዓት የሚደውልላት? ቆይ ሲናነር ድርጅት ውስጥ መልከ መልካም ወንዶች የሉም እንዴ? እርግጠኛ አይደለሁ ግን ካንድ ሰው ጋር መንገዳችን ወደሱ ነው። እኔ አነሳዋለሁ። አይ አይ ቁጭ በይ እኔ በዛው አጠጣለሁ። አይ ምንም ችግር የለም። ጋዜጠኞች ቤቱ ፊት ለፊት መጡ? አይ ማንም አልመጣ። ጥሩ ተረፈናል ማለት ነው። ግን ያው ሁሉም ነገር መስሪያ ቤት ፊት ለፊት ታይቷል። ከፈለክ እኮ ሳይታተም ማስቆም ትችላለህ። ወይዘሮ ዘይነብ ሙዚቃ እንስማ እንዴ? አዎ ይቅርታ አልገባኝም። ቢሮ አንድ ሰው አለኝ ያለችው ባሪስን ሳይሆን አይቀርም። እንዴት? ባለፈው ፌስቡክ ላይ ከሁለት ሰዎች ፍቅር ጋር እየኖርኩ ነው ብላ ጽፋ በጣም ገርሞኝ ያየሁት ነበር። ስለ ባሪስ ሲሆን እንዴ እንደዛ ይጻፈችው?
እንደዛ ብላ ጻፈች? አው እንደዛ ይመስላል። አይሆንም። አቶ ካን የሚቀጥለው ማክሰኞ 9 ሰዓት ላይ ይበራል። በጣም ጥሩ። ለኔ መስሎን ትኬት ቆርጭልኝ እንዳትረሺ። እሺ፣ መመለሻም ከሱ ጋር አንድ ቀን ነው? አዎ፣ በሚገባ አብሬው ሄጄ አብሬው መለሳለሁ። እሺ፣ አስተካክለዋለሁ። ጥሩ። አቶ ሳሚ ሰላም መሆናቸውን ስለሰማው ደስ ብሎኛል። እኔም እንደዛው። አንድ ጭንቀት ተቃለለልን። አዎ። ደህና ነሽ ግን? አዎ። ምን ነው ጠየከኝ? ሰሞኑን ፊትሽን ሳየው ደህና አትመስኝም። አይ፣ እንደው መስሎህ ነው። የምታናግሪ ሰው ከፈለግሽ እኔ አለሁ። አመሰግናለሁ በጣም። የመጨረሻውን ጨዋታ አብረን ነው ሽምናየው። ቀድሜ የመጀመሪያ ረድፍ ላይ ቦታ ይዣለሁ። አብረን እንገባለን። እሺ፣ እናያለን። እዛኛው ክፍል ውስጥ አልጋህን አስተካክይልሃለሁ። አመሰግናለሁ። ቆይ ረስቼው። ቁልፍ ቀራጭ ጋር እጄ ለሁላችሁም አንዳንድ አስቀርጬላችኋለሁ። ለሁላችንም? አዎ፣ ድንገት ቢያስፈልግ እኔ ሳልኖር ቤቱን ትጠብቃላችሁ። እሺ፣ ቻው። ደህና ደር። እሺ፣ ምን አለሽ? ከካን ጋር ከሀገር ስለሚወጡ ትኬቱ እንዳስተካክልለት ነው የነገረኝ። ይህን ሁሉ ሰዓት የቆየሽ ለዚች ነው? ከምሻ፣ ይሄ አንቺ ነው ያዥው። ምንድን ነው? የቤቴ ቁልፍ ነው፣ ድንገት ሊያስፈልግ ስለሚችል ያዥው። እሺ፣ ጥሩ። ግን ቁልፍ አለኝ ብለሽልኝ እንዳትገኝ እሺ? ወንደ ላጤ ነኝ፣ አላስፈላጊ ስራዎች እየሰራው እንድትረብሽኝ አልፈልግም። ምን ነው? ምንም። ሻዩን ላፍላላችሁ። ስልክ ሲደወልላት ጨርሳ ረሳችሁ። ልቤ ብቸኝነትና ርቀት ለመደው። ምናልባት አንድ ቀን ነግረ ይሆናል። ጭንቅ ችግርን ያስረሳል። በጣም ደስ ብሎኛል። አፍቅሬያለሁ፣ እናም ተፈቅሬያለሁ። በፍቅሩ ድቅ ያለው አሁን ገመናዬ ተገልጧል። ምን እንደማደርግ አላውቅም። ትላንት አልፏል። ዛሬ የሚወደኝን ወድጃለሁ። ትናንት አልፏል። ዛሬ የሚወደኝን ወድጃለሁ።
አቤት አቤት የኔ ልጅ ምን ይያልከኝ ነው እውነትህን ነው ይሄንን አላምንም እና ምን አልካት እሺ የኔ ልጅ እሺ ምንድነው አሁን ደሞ ፈራሃት አባቴ ያቃጠለበትን ቪዲዮ ለወይዘሮ ይብሩ ላከላት ምን ምንድነው የምትይው ቪዲዮ እኮ የለም ሁሉንም ቪዲዮዎችን እየወሰጃቸዋለሁ እኮ ሙሉውን አልሰጠህም ነበር ማለት ነው ምክንያቱም ወይዘሮ ይብሩ ጋር ደርሷል ለጉን ያሳየተው አጓጉል ነገሮች ተናገረችው የዚህ ሰው የችግር ማብቂያ የለው እነዛ ሰዎች ፊት ሁሌ እንደተዋረደ ነው አያሳፍርም እሺ በቃ ተረጋጊ አሁን ተረጋጊ ለወንድምህ ምውርደት እኮ ነው በእነዚህ ሰዎች ፊት ክብራችን ዝቅ እያለ ነው ሄደው ተዋርደናል መሳቂያ ሆነናል በጣም የሚያሳፍር ሁኔታ ላይ ደረሰ ይህን ነገር እንዴት ነው የምንወጣው ለሰዎች ምን ብለን ነው የምንናገረው ስለዚህ ጉዳይ ላባዬ ምንም እንዳናግሪው ከሌላ ሰው ቢሰማስ? አንቺ ካልነገርሽው በስተቀር ከሌላ ሰው ከማንም ሊሰማ አይችልም። እሺ። ለዛ ማይረባ እብድ ልጅሽ ምንም እንዳይነግራቸው ነገርዩ። እሺ? ሁሉን ያስተካክለዋል። ቆይ እሺ ሰዎች ቢያውቁ የጨረስንኮ መሰለኝ ወይዘሮ አንዳን ምን አልኩሽ? አሁን ወጭልኝ። እሺ ምን ያስተካክለዋል? ወይ ጣጣ ምን አይነት ነገር ነው ላይሽ ነው የመጣሁት የምትፈልጊው ነገር አለ? አይ ፈራት መቼ ነው የሚመጣው? መቼ እንደሚመጣ አይታወቅም። እሺ ለምንድን ነው የክፍሌ ተቆለፈው? ተከፍቶ አይቼው አላውቅም። እዛ ውስጥ ምን እንዳለ ታውቃለህ? አላውቅም። ገባኝ። ምግብ እንዲሰሩልሽ ልንገራቸው ትፈልጊያለሽ? አይ ልተኛ ነው። እሺ ደህና ደሪ። ደህና ደር። Thank you.
መብራቱን ድጋሚ እናስተካክለው። እሺ እንደኔ እንደኔ ቢቀረጽና ሙሉ ዝግጅቱን ብንሰራው ደስ ይለኝ ነበር። አይ እሱን እንኳን አንፈልግም። ከፎቶ በፊት ትንሽ ሜካፕ ልስራሽ እንደው ይዘሩ ይብሩ። መጣው አመሰግናለሁ። ይመስለኛል እስከዛሬ ከታየው ዝግጅት የላቀ ነው የሚሆነው። አሁንም እኮ ያመቱ ምርጥ ቃለ ምልልስ ልናደርግ ነው። አንደ በተሰበ የመጀመሪያ ቃለ መጠይቃችን እንደሆነ ታውቂያለሽ? አውቃለሁ። ደሞ ልክ ሰርጉ ሲደርስ ድርብ እድል እንደተሰጠሽ ቁጠሪው። አመሰግናለሁ። ግን ሌላ ነገር ተጽፎባችሁ ባይሆን ኖሮ ይሄንን ቃለ ምልልስ ተቀበሉት ነበር ብያላስብም። አይደል እንዴ ባኑ? ድንበራችንን መጠበቅ እንወዳለን። ወይዘሮ ይብሩ ስለ ድንበር ያወራሽ ነው። ስለዚህ ሁሉም ሰው ድንበሩ ላይ ነው ማለት ነው። እባክሽ ባጠቃላይ ነው ተናገርኩት። ተዘጋጅተናል። ካንተ መጀመር እንችላለን? በሚገባ። እሺ። ተጀመረ።